በቺሊ የሚገኘው የአታካማ በረሃ። ይህ በረሃ ከዓለማችን በረሃዎች ሁሉ እጅጉን ደረቁ ነው። አንዳንድ የበረሃው አካባቢዎች ለ50 ዓመታት ያክል ዝናብ ሳያዩ ሊቆዩ ይችላሉ። እናም ይህን የተረዳ እዚህ ምንም አይነት ሕይወት ይኖራል ብሎ ባይገምትም እውነታው ግን ሌላ ነው። እነዚህ የደቡብ አሜሪካ ግመሎች ናቸው። ጎናኮ ይሰኛሉ። ውሃን ቆጥቦ በመኖር ጎበዝ ቢሆኑም እነርሱም ቢሆኑ በየጊዜው ውሃ ያስፈልጋቸዋል። ውሃ በከፊል የሚያገኙት ከቁልቋል አበባ ነው። ግን ዝናብ በሌለበት ቁልቋሉስ ቢሆን ከየት ይሆን ውሃ የሚያገኘው? ሞቃቱ ንፋስ መሬቱ ላይ ያለውን እርጥበት ይመጠዋል። ስለዚህም ዝናቡን የሚተካ አንዳች ነገር መኖሩ ግልጽ ነው። ሚስጥሩ ከባህር ዳርቻው ትይዩ የሚጓዘው ቀዝቃዛው የባህሩ ውሃ እንቅስቃሴ ነው። ቀዝቃዛው ውሃ ከበላዩ ያለውን ሞቃት እርጥቡን አየር ሲያቀዘቅዘው ጭጋግ ይፈጥራል። ከባህሩ የሚነሳው ንፋስ ደግሞ ጭጋጉን ወደ መሬቱ ውስጣዊ ክፍል እየጠረገ ይወስደዋል። ብዙም ሳይቆይ ቁልቋሉ በጤዛ ይረሰርሳል። ጭጋጉ ሁሌም ስለማይጠፋ እርጥበት ወዳዱ የእንጨት ሽበት ቁልቋሉ ላይ ማደግ ችሏል። እናም ደግሞ የእንጨት ሽበቱ እርጥበት ሲመጥ ለጉድ ነው። ከዘመናት አንዴ ዝናብ በሚጥልበት በዚህ ደረቅ ስፍራ እነዚህ ጠብታዎች ለብዙ ፍጡራን ሕይወት አድን ናቸው። በበረሃ ውስጠኛ ክፍል አየሩ እንደሞቀ ነው። የሚቀዘቅዝበት መንገድም የለም። ስለዚህም እርጥበቱ ተሰባስቦ ጠብታ እንኳ መፍጠር አይችልም። በመሆኑም የባህር ዳርቻውን ታኮ ባለው ቀጭኑ የአታካማ በረሃ ክፍል ብቻ ነው ሕይወት ሊኖር የሚችለው። ጭጋጉ ባይኖር ኖሮ ይህ የበረሃ ክፍል ባዶ ይሆን ነበር። ጎናኮቹ ከጤዛው የቀን የውሃ ፍጆታቸውን ያገኛሉ። ጤዛውም ቢሆን ግን ብዙ አይቆይም። በአንድ ወይ 2 ሰዓታት ውስጥ ፀሐይዋ ታተነዋለች። በዩናይትድ ስቴትስ አሪዞና ግዛት የሚገኘው የሶኖራ በረሃ እንደ አታካማ ደረቅ አይደለም። የተወሰነም ቢሆን ዝናብ ያገኛል። ግን ደግሞ ዝናቡ አስተማማኝ አይደለም። ስለዚህም ሲዘንብ የበረሃው እንስሳትም ሆኑ ተክሎች የተቻላቸውን ያክል ያጋብሳሉ። እናም ደግሞ ዝናቡ እየመጣ ነው። የበጋው ዝናብ ሊዘንብ ግም ሲል ከሁሉም የቁልቋል ዝርያዎች በትልቀት ተወዳዳሪ የሌላቸው ሳጓሮዎች ከሚጥለው ዝናብ የተቻላቸውን ያክል መጠው ሊያከማቹ ተዘጋጅተዋል። የሳጓሮዎቹ ስሮች የዝናቡን ውሃ እንደ ጉድ ይመጡታል። ያን ሁሉ ውሃ ለመያዝ ደግሞ በሳጓሮ አካል ላይ ያሉት እጥፋቶች በፍጥነት ይለጠጣሉ። እስኪ በቃው ውሃ ያከማቸ አንድ የሳጓሮ ቁልቋል 5 ቶን ውሃ በውስጡ ሊይዝ ይችላል። ይህ ደግሞ በርካታ የድርቅ ወራትን ያለ ችግር ማሻገር የሚችል ነው። ጊላ የምትሰኘው ግንደ ቆርቁር ቤቷን የምትሠራው በእነዚህ ግዙፍ ተክሎች ግንድ ውስጥ ነው። የቁልቋሉ መኖር የበጀው ግን ለወፎች ብቻ አይደለም። ሳጓሮዎቹ በዚያ በኩል የሚያልፍን ፍጡር ለመሳብ በበጋው 4 ሳምንታት ሌሊት ላይ ያብባሉ። እነዚህ አበቦች በወንዴ ዘርና ወለላ የተንበሸበሹ በመሆናቸው ባለረጅም አፍንጫና ረጅም ምላስ የሌሊት ወፎችን ይስባሉ። የሌሊት ወፎቹ የበጋውን ሙቀት ሽሽት ሜክሲኮን ለቀው ወደ ደቡብ ዩናይትድ ስቴትስ ለማምራት ከሜክሲኮ የተነሱት ከጥቂት ቀናት በፊት ነበር። እዚያ ለመድረስ ደግሞ የሶኖራን በረሃ ማቋረጥ ግድ ይላል። በረሃው በጣም ሰፊ በመሆኑ ግን የዓመቱን በርካታ ወራት በረሃውን ለማቋረጥ ሲበሩ ነው የሚያሳልፉት። አሁን ሳጓሮቹ ስላበቡ ግን በመንገዳቸው ላይ ወለላ በልተው ነው የሚበሩት። ስለዚህም ሳጓሮ ያዳበረው ውሃ የማከማቸት ብቃት በበረሃው ውስጥ ለሚኖሩና በረሃውን አቋርጠው ለሚያልፉ እንስሳት በረከት ሆኗል። ይህን የበረሃ ምልክት የሆነ ተክል ገጽታ የቀረጸው የዝናብ እጥረት ነው። ግን ደግሞ ምን ውሃ እንደ ልብ ባይኖር ልክ እንደ ነፋስ ውሃም የበረሃን መልክዓ ምድር ይቀርጻል።